ሰላም እንዴት ናችሁ? ዲቻሊ ቤተሰቦች በዛሬ ቪዲዮችን ደግሞ ፍሉድ ፍሎ እናያለን። ባይ ዘ ወይ ሃይድሮሊክስ ኢንጂነሪንግ እንዲሁም ደግሞ የተለያየ ቦታ የምትገቡ ከሆነ እዚህ ጋር አሁን ዛሬ ቪዲዮ የምናየው በጣም ቤዚክስ ነገር ነው እና በደንብ የሚጠቅማችሁ ነገር ነው። እንዲሁም ደግሞ እዛ ፓርትም ላይ ስደርስ ቢያንስ አይዲያው እንድትዙት የዛሬ ቪዲዮ ላይ በደንብ ፎከስ ማድረግ አለባችሁ ማለት ነው። ፍሉድ ፍሎ ላይ እንግዲህ ምንድነው ፍሎ ለማድረግ ልክ እንደ ሶሊድ መካኒክስ ስናስበው ሞሽን ማለት ነው። ፍሉድ ፍሎ የሚያደርገው ለምሳሌ ውሃ ስትመለከቱ ፍሎ የሚያደርገው ዝም ብሎ ፍሎ አያደርግም። ለምሳሌ ስቴብል ከሆነ ለምሳሌ ምንም አይነት ቦታ ላይ እዚች ጋር የሆነች ወተር ድሮፕ ብናደርግ ፍሎ የምታደርገው ዝ ወደ ሎው ኢንዲቬሽን ወዳለበት ቦታ ማለት ዘቅዘቅ ብላለበት። ያ ማለት ምንድነው በፍሉድ መካኒክስ ወይም ደግሞ ፊዚክስ ኮንሴፕት ፍሉድ ፍሎ የሚኖረን ዜን ኢዝ ፕሬሽር ዲፈረንስ ቢትዊን ቱ ፖይንት ማለት ነው። በሁለት ፖይንቶች መካከል ነው ፕሬሽር ዲፈረንስ የሚኖረን። እንግዲህ ፕሬሽር ኢዝ ዳይሬክት ሪሌሽን ዊዝ ዴፕዝ። ፕሬሽር ደግሞ ከሄይት ጋር ምን አይነት ሪሌሽንሽፕ እንዳለው ነው ያለፉት ቪዲዮዎችን ላይ በደንብ አይተናል። እና ፍሉድ ፍሎ ኢዝ ኬዝድ ኢን ባይ ዘ ዲፈረንስ ኢን ፕሬሽር ነው። ፕሬሽር ዲፈረንስ ሲኖር ነው። አሁን ለምሳሌ ሞሽን ፍሎ የሚያደርግ ሞሽን እንዲኖረን በሶሊድ መካኒክስ ላይ ይህን ስልካችሁን ስትመቱ ለምሳሌ የሚንቀሳቀሰው ምንድን ነው አምባላንስድ ፎርስ በሚኖር ሰዓት ነው። ለምሳሌ ኦብጀክት አለ፣ ከዚህ ሳይድ ብመታው ወደዛኛው ሳይድ ሚላል፣ እንደዚህ መታው ወደዛኛው ሳይድ ይንቀሳቀሳል። ከዚህ በአምስት ኒውተን ፎርስ ብመታው ከዚህ በአምስት ኔን ሪዚስት ሊያደርገኝ የሚችል ነገር የለማል። ወደ ኤክስ አክሲስ በዚህ ትገፋው በዚኛው ዳይሬክሽን ስለሌለ አምባላንስድ ፎርስ በሚኖር ሰዓት ኦብጀክቶች ምን ያደርጋሉ? ሙቪ ያደርጋሉ እየተንቀሳቀሱ ወይም ደግሞ እየተንቀሳቀሱ ይቀጥላሉ። ለማንኛውም ወደ ፍሉድ ስናመጣው ወደ ፍሉድ መካኒክ ስናመጣው ፍሉድ ፍሎ ለመኖር መጀመሪያ ፕሪኩዌስቱ እኛ ለመኖር ምግብ፣ ውሃ፣ ምናምን ቤት እንደሚያስፈልገን ፍሉድ ፍሎ ለመኖር ምን መኖር አለበት ማለት ነው። ዘይ ዘ ፕሬሽር ዲፈረንስ ኢዝ መስት ነው ማለት ነው። እና ፕሬሽር ዲፈረንስ እንዴት ነው የሚያስፈልገን? እና ደግሞ በዚህ ቪዲዮ ላይ የምናየው ሌሎች ነገሮች ምንድን ናቸው? ስንት አይነት ፍሉዶች አሉ? ዜር አር ቱ ታይፕስ ኦፍ ፍሉድ ፍሎ፣ ላሚናር ፍሎ ኤንድ ተርባለንት ፍሎ የሚባሉ አሉ። በእናንተ ሌብል በደንብ እናያቸዋለን። ከዛ ደግሞ በጣም ቤዚክ ሲሆን እናንተ በጣም ማወቅ ያለባችሁና በጣም ጠቅማቸው አንድ ኢኩዌሽን አለ። ዛት ኢኩዌሽን ዝነውን አስ ዘ ኮንቲኒቲ ኢኩዌሽን እና ደግሞ በርናሊስ ፕሪንሲፕል የሚልም አለ። እሱን የምታነቡት ከዚህ ጋር እያያዛችሁ በጣም አሪፍ ነው ማለት ነው። ያ ማለት ምንድን ነው የሚለን በኢኮንትሪቲ ኢኩዌሽን ዲፔንድ ኦን ዘ ሎው ኦፍ ዘ ኮንዘርቬሽን ኦፍ ማስ ነው። ማስ ኢዝ ናይዘር ክሬቲንግ ኦር ዲስትሮይ ይላል። ለዛ ነው ለምሳሌ በሆነች በዚህ ጋር በጣም ሰፊ የሆነ ቱቦ አለ። በዛ በቱቦ ውስጥ 20 ሊትር ውሃ ብታስገቡ እየቀጠነ እየቀጠነ ትሄድ ቱቦ በወዳኛው ቱቦ በመጣው 20 ሊትር ነው ወዴትም አይሄድም። ፍሉድ ማስ ኢዝ ኮንዘርቭድ ነው ብለው ነው የሚያምኑት። እና እሱ እንዴት ነው ሎው ኦፍ ኮንትሪቲ ኢኩዌሽን ምንድን ነው የሚለው የሚሉት ነገሮች በደንብ የምናይበት ነው። የትም እንዳትሄዱ እስከ ቪዲዮ መጨረሻ ድረስ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ እና ላይክ እያደረጋችሁ እንዲሁም ደግሞ ጓደኞቻችን ይጠቅማል ብላችሁ ካሰባችሁ ሼር እያደረጋችሁ ጀምሩ። ስለዚህ ፍሉድ ፍሎ እንጀምር። ስለዚህ ፍሉድ ፍሎ ኢዝ ኬዝድ ባይ ፕሬሽር ዲፈረንስ። አሁን እንደነገርኳችሁ ፍሉድ ፍሎ ለመኖር ኬዙ ምንድን ነው? ፕሬሽር ዲፈረንስ። ፕሬሽር ዲፈረንስ ቢትዊን ቱ ፖይንት መኖሩ ፍሉድ ፍሎ እንዲኖረን ያደርገናል ነው። ፕሬሽር ኢን ዋን ሪጅን ኦፍ ዘ ፍሉድ ኢዝ ሎወር ዛን አናዘር ሪጅን። ምንድን ነው የሚለው? አንደኛው ሪጅን ላይ ለምሳሌ እዚህ ጋ የሆነ ኤሪያ ቢኖራችሁ ሌት ስኬች፣ ለምሳሌ የሆነ ቦታ አላችሁ እንደዚህ አይነት ቦታ እንደዚህ አይነት ቦታ ይሄ ለምሳሌ ደጋ ምናምን ቢሆን እንደዚህ ቆላለ ምናምን ምናምን ነገር ፍሉድ እንደዚህ ምን ያደርጋል? ፍሎ ፍሎ ያደርጋል አይደል? እንደዚህ ፍሎ ያደርጋል። ምንድን ነው አንደኛው ሪጅን ላይ ያለ ፕሬሽር ከሌላኛው ካነሰ ዘ ፍሉድ ኬንድ ቱ ፍሎ ፍሎ ሃየር ፕሬሽር ሪጅን ቱዋርድ ቱ ዘ ሎወር ፕሬሽር ሪጅን። ከሃየር ፕሬሽር ሪጅን ወደ ሎው ፕሬሽር ሪጅን ወዳለበት ምን ያደርጋል? ፍሎ ያደርጋል። ስለዚህ ኬዙ ዘ ዲፈረንስ ቢትዊን ሃየር ኤንድ ሎወር ነው። ስለዚህ ኤሊቬሽን ዲፈረንስ ለምሳሌ እንደምትመለከቱት ምን ያመጣል? ፍሉዶች ከከፍተኛ ቦታ ወደ ዝቅተኛ ቦታ ፍሎ እንዲያደርጉ ያደርጋቸዋል። ሶ ዘ ኬዝ ኦፍ ፍሉድ ፍሎ ኢዝ ዘ ፕሬሽር ዲፈረንስ ብላችሁ ያዙ። ፎር ኤግዛምፕል ላርጅ ማስ ኦፍ አየር ኢን አርዝ አትሞስፌር ሙቭ ፍሮም ሪጅን ቱ ሃየር ፕሬሽር ኢንቱ ዘ ሪጅን ኦፍ ሎው ፕሬሽር ክሬቲንግ ሆት ጌል ዋይንድ፣ ንፋስን ይፈጥራሉ ይላል። በዚህ እኛ ዝም ብለን ኮንሲደር ስለማናደርግ ነው እንጂ ጉም ለምሳሌ ነ ጉም የሚባል ነገር ታውቃላችሁ፣ ክላውድ የምንለው ማለት ነው። አሁን ለምሳሌ ክላውድ ምንድን ነው እንዴት እንደፈጠረ ምናምን ታውቃላችሁ፣ እሱን አልነግራችሁም። ግን አንዳንድ ጊዜ ክላውድ እንደዚህ ሰማይ ላይ ስትሄዱ እንደዚህ ሲሄድ ምናምን ምናምን ይታያችኋል። ያ ማለት ምንድነው ደመናው ወደዛ ሲሄድ የምታዩት በንፋስ ምናምን እንደዚህ ነገር በቃ ያ ኤፌክት ሊሆን ይችላል። ግን ከሃየር ፕሬሽር ሪጅን ቱ ዘ ሎወር ፕሬሽር ሪጅን ሲመጣ ነው ንፋሶች
አሁን ንፋሶች ከሌሉ በዚህ ምድር ላይ ኤግዚስት ለማድረግ በጣም ይከብዳል። ዝናብ የሚጥለው አብዛኛውን ጊዜ የዝናቦች መነሻ ያው እናንተ ጂኦግራፊ በትማሩ ከሀይቆች ላይ ምናምን አሉ። ከዛ ከሀይቆች ምናምን ደግሞ ይዘው የሚመጡት ምንድን ናቸው? ንፋስ ናቸው። ያ ማለት ከሀይቅ ላይ ያስነሱትና እንደ ሹር ምናምን ነገር ሆኖ ይመጣል። ለምሳሌ ኢትዮጵያ ከክረምት በክረምት የምናገኘው ዝናብ ከየት ሀይቅ እንደሚመጣ በመሬት ምናምን አለ፣ ጂኦግራፊ ላይ ተምረናል። እና ፕሪየር ዲፈረንስ ዛት ማች ነሰሰሪ ነው ማለት ነው ለህይወታችን ኤግዚስተንስ ጉዳይ ነው። ኔቸር ባይ ተሰለፍ ኢዝ ኮምፕሌክስ ማለት ስለዚህ ለዛ ነገሮች እንዴት እንዳይፈጠሩም ማሰብ አለባቸው ይሁን ማለት ነው። አሪፍ። ስለዚህ ዜር አርት ታይፕስ ኦፍ ፍሎ ብለናል። እንግዲህ ፍሉዶች ፍሎ ያደርጋሉ። ሁለት አይነት ፍሎ አለ። የመጀመሪያው ፍሎ ምንድን ነው? ስቲዲ ፍሎ ነው። ሁለተኛው ተርበለንት ፍሎ ነው። ለምሳሌ አንድ ኤግዛምፕል ላሳያችሁ። የሆነ ሜዳ ላይ ለጥ ያለ ሜዳ ላይ ውሃ ትሄድ ስታወት ድምፅ የማያሰማለ ዝም ብሎ ሚሄደዋለ ድምፅ የማያሰማ ለምሳሌ ውሃ ጀስት እናንተ ጋር ውሃ በእንትን በገመድ ውስጥ ኮንዲት አለ። የኤሌክትሪክ ሶሪ የኤሌክትሪክ ኮንዲት ሆ ውሃ የሚሰራጭበት ዲስትሪቢሽን ሲስተም ማለት ነው። አይተናል ስለ ወተር ዲስትሪቢሽን ሲስተም ምን ላይ ነበር ብቻ አይተናል የሆነ ቦታ እዚህ ፊዚክስ ላይ እና ለምሳሌ ከተለያየ ሶርሶች ወደ የቤታችን ውሃ የሚገባባቸው ገመዶች አሉ። እንደ ሰርኩላር የሆኑ በእነሱ ውስጥ ውሃው ሲያልፍ ቀጥታ ነው የሚሄደው። ድምፅ ምናምን ያሰማማ ማለት ልክ ሁሉም ፓርቲክሎች ከዚህኛው እንደመጡ ያንን ፋዛቸውን ይዘው ነው የሚቀጥሉት ማለት ነው። ገብቷችኋል? አሁን ከጎማው ዳር እና ዳር ያሉት ለምሳሌ እንደዚህ አይነት ቢሆን በዚህ በዳር በዳር በዚህ ጋር የሚሄዱት ከዚህ ከጎማው ጋር ወይም ከዛ ከንትኑ ጋር እየተጋጩ ስለሆነ ትንሽ ስፒዳቸው ቀነስ ቀነስ ያደርጋል። በመሀሉ ላይ ያሉት ግን ቀጥታ ይሄዳሉ ማለት ነው። በዛ በጎማው መሀል ላይ ያሉት ያ ማለት እዚህ ጋር እንደምትመለከቱት ለምሳሌ እዚህኛው ጋር ስትመለከቱ ይሄና ይሄ ጉማ ቢሆን ብላችሁ ብታስቡ በዚህ ጋር ፍሉዶቹ ሲሄዱ በዚህ በጉማው ዳር የምትሄደው ፍሉድ ትንሽ ስፒዱ ቀነሰ። ምክንያቱም ከዚህ ከጉማው ጋር ኮሊጅ ምናምን ስለሚኖር ያ ማለት ከዚህኛው ከስሩ ካለው ጋር አጠር ትላለች። በመሀል ያሉት ደግሞ ረዘም ይላል። ስለዚህ ዲስትሪቢሽናቸው ልክ እንደዚህ አይነት ሼፕ ይኖራል። ያ ማለት ሁሉም ፓርቲክሎች ፋዛቸውን ጠብቀው ነው የሚሄዱት ማለት ነው። ልክ በመጡበት ላይ እዚህ ጋር ስትመለከቱ ግን አሁን ቺ ፓርቲክል የምትመለከቱ በዚህ ጋር መጣች፣ ወደ ላይ ወጣች፣ ተመልሳ መጣች፣ ሄደች እየተቆራረጡ ምናምን። አንዳንድ ቦታ ላይ ወንዝ ጎርፍ ወይም ወንዝ አለበቀት ሲሄዱ ጸጥ ብሎ ይሄዳል። ምንም ድምፅ የሚያሰማ ዝም ብለዋል። ዛት ኢዝ ላሚናር ፍሎ ያለበት ነው ማለት። ሁሉም ፓርቲክሎች የመጡበትን አቅጣጫቸውን ይዘው የሚሄዱት ሆን ለምሳሌ ወታደር ወታደር ሲሄዱ ትርኢት ምናምን ሲያሳዩ ጀስት የሆነች ዳይሬክሽን ይዘው ፓታቸውን ጠብቀው ነው የሚሄዱት። ጀስት እንደዛ ማለት ነው። ተርባለንት ፍሎ ደግሞ ምንደ ምንድነ ይሄ ብጥብጥ ሲነሳ እንደዚህ ምናምን ቹዚንግ ማለት ነው። ልክ ውሃው ከዛኛው ግሬር ተራይቶ እዛኛው ጋር ይመጣል። እንደዚህ ቹዚንግ ማለት ነው የሚፈጠር ነው። ስለዚህ ይሄ ተርባለንት ፍሎ የሚባለው ፍሎ አይነት በጣም አደገኛ ነው። አደገኛ ስላችሁ ለሁሉም ነገር አደገኛው እና ደግሞ በተለይ አናላይሲስ ለመስራት ምን ያክል ቬሎሲቲውን ለማወቅ ምናምን ምናምን በጣም ይከብዳል እና ለማንኛውም እሱ እዛ ላይ ስትማሩ ስትደርሱ ታውቃላችሁ። እና ስተዲ ፍሎ እና ተርባለንት ፍሎ በስተዲ ፍሎ ጊዜ እያንዳንዱ ፓርቲክል የመጣበትን ፖዚሽን ይዞ ይሄዳል። በዛኛው ጊዜ ግን ዜር ኢዝ ዘ ክሮሲንግ ቢትዊን ፓርቲክል ሞሽን ማለት ነው። ልክ ይጋጫሉ፣ ኮሊዥን ይፈጥራሉ ምናምን ነገር በዛ ሜንስ ነው የምትረዱት። ይሄ ስተዲ ፍሎ የሚባለው በተፈጥሮ ማለት እንደዚህ ስናስብ አይዲያላይዝ እናደርገዋለን እንጂ ብዙ ጊዜ ኤግዚስት አያደርግም። ያው ፍሎ አይነት ተርቡለንት ፍሎ ነው የምናገኘው ማለት በቃ ሁልጊዜ መሆን ሲሉ ድምፅ ያሰሙናል። እነዚህ ፓርቲክሎች እርስ በርሳቸው ይቆራረጡ ምናምን ነው። ሌላ ቪዲዮ ስለማዘጋጀት ላይ ደግሞ የሃይድሮሊክስ ኢንጂነሪንግ ሳስተምር ቪዲዮ እዛ ላይ በደንብ ማየት ትችላላችሁ ማለት ነው። ፍሉድ ፍሎ ኢዝ ካራክተራይዝድ ባይ ስተዲ ፍሎ ዌር ኢች ፓርቲክል ፍሎ ኢዝ ሙቭስ ፓስት ዊዝአውት ክሮሲንግ ኢች አዘር ይላል። እዚህ ጋር ለምሳሌ ስቴዲ ፍሎ የምንለው እዚህ ጋር እያንዳንዳቸው ፓርቲክሎች ምን ያደርጋሉ አለ ስሙዝ ፓስ ፎር ያደርጋሉ። ምን ያደርጉም ዊዝአውት ክሮሲንግ ኢች አዘር እርስ በርሳቸው አይቆራረጡ። እዚህ ጋር ግን ይቆራረጣሉ ለተርባለንት ፍሎ ላሚናር ፍሎ ኦከር ሄን ፍሉድ ፍሎ አት ኤ ሎ ቬሎሲቲ ኤን ኤ ስሞል ዳያሜትር ፓይፕ። ምንድነው ሎ ቬሎሲቲ ማለት? ቬሎሲቲያቸው በጣም ትንሽ ሆኖ ስሞል ዳያሜትር ፓይፕ ማለት ፓይፕ እነኚህ ፓይፕ ታውቃላችሁ፣ በቃ የውሃ ማስተላለፊያ ማለት ነው። ለምሳሌ አትክልት ስናጠጣ ምናምን ዊዝ ስሞል ቬሎሲቲ ነው በዛ ውስጥ ሞ የሚያደርጉት ምሽ በመኪና ጉማ ውስጥ ከሚሄድ ውሃ እና በወንዝ ላይ ከሚሄድ ውሃ ማለት የፈጠረው። ስለዚህ ዊዝ ስሞል ቬሎሲቲ ሙ ያደርጋሉ ዊዝ ፎሎዊንግ ዘ ፓዝ ማለት ፓዛቸውም በዛው ጠብቀው ነው የሚሄዱት እርስ በርሳቸው ክሮስ አይደራረጉ። ዚስ ታይፕስ ኦፍ ሞሽን ኢዝ ኮልድ ላሚናር ሞሽን ይባላል። ስቴዲ ፍሎ የሚባለው ደግሞ እዚህ ጋ ስቴዲ ፍሎ አንስቴዲ ፍሎ ምናምን ብዙ ነገር ያሉ ዲቴል ማለት እናንተ ግን ላሚናር ፍሎ ምትሉ ብላችሁ ምትሉ ታሪክ ነው። ይችኛዋ ስቴዲ ብዙ ነገር ልታመጣች ያለ ለማንኛውም ውስጥ አጋባ መሆኔ ለማንኛውም ስቴዲ ፍሎ ወይም ደግሞ ላሚናር ፍሎ ከሆነ ፓርቲክሎቹ ዊዝ ስሞል ቬሎሲቲ
እና ደግሞ ዊዝ ኦ ክሮሲንግ ነው የሚሄዱት ማለት ነው። ለምሳሌ ስትሉ ተባላችሁ ዘ ሞሽን ኦፍ ፍሉዊድ ዊዝን ስሞል ፓይፕ ዲያሜትር ወይም ላርጅ ፓይፕ ሊሆን ይችላል። ተርባለንት ፍሎ የምንለው ግን እዚህ ጋ የምንመለከተው ማለት ነው። ተርባለንት ፍሎ ኦን አዘር ሃንድ ኢዝ ኢሬጉላር ነው፣ ሬጉላር አይደለም። ልክ እንደዚህ ስሙት አይደለም። እንደምትመለከቱት እዚህ ጋ ኢሬጉላር ፓዝ ያላቸው ምን ያደርጋሉ? እዚህ ጋ እነኚህ ቀስቶች የሚያደርጉት ፓርቲክሎቹ ሮቴት ያደርጋሉ፣ ስኮሪንግ ይፈጥራሉ። ለምሳሌ ከሆነ ገደል ላይ ውሃው መሬት ውስጥ ሲያልፍ የሆነ ጉድጓድ ይቆፍርና ልክ ውሃው መሬት ውስጥ ሲያልፍ እንደዚህ ይሽከረከራልና መሬቱን ይቆፍረዋል። ያ ማለት ፓርቲክሎች እየዞሩ ነው፣ ሮቴሽን አለ። እዚህ ጋ ከታች እንደምትመለኩት ተርባለንት ፍሎ ላይ የሆነ ቀስት ክሎክዋይስ ሮቴሽን፣ አንቲ ክሎክዋይስ ሮቴሽን፣ ዜር ኢዝ ዘ ክሮሲንግ ቢትዊን ፓርቲክልስ። በቃ እዚህ ቾዚንግ አይደል? በቃ እንደዛ በጣም በጣም የሚጮህ ማለት ነው። ምስሉ ስትሄዱ እንደዚህ አይነት ፍሎዎች ምንድን ናቸው? ለማውራት ራሱ ይከብዳቸዋል ከድምፁ ጩኸት የተነሳ ማለት ነው። እና ካራክተራይዝድ ባይ ስሞል ዋይር ፑል ዳይግሬሽን ይላል። ስለዚህ አይዲያው ቀላል ነው፣ በጣም በጣም ቀላል ነው። በቃ አንደርስታንድ ማድረግ አይከብዳቸውም። ኢት ኦኬር ዌን ፍሉድ ፍሎ ኢን አ ሃየር ኤንድ ስሮ ዘ ላርጀር ፓይፕ ዲያሜትር። ምንድን ነው እዚህ ጋር ስሞል ፓይፕ ዲያሜትር፣ ይሄኛው ደግሞ ላርጅ ፓይፕ ዲያሜትር ሊሆን ይችላል። ግን ሃይስት ቬሎሲቲ ያለው የሚለውን ነገር ያዙ። እዚህ ጋር ሎ ቬሎሲቲ ያለው ባይ ዘ ወይ፣ ይሄ ላርጅ እና ስሞል የሚለውን ያዙ። ለእናንተ ግን ሌላም ኬዝ አለው። እንደማንኛውም እናንተ መጽሐፋችሁ ላይ የተጻፈ ነገር ስለሆነ መያዝ ነው። እኔም እዚህ ጋር እናንተ ሊል የምትደረጉት በምድረቅ መጽሐፋችሁ አይደለም። ለምሳሌ አንድ ሰው ሄዶ ለእምነት ጋብት ሄዶ አብዛኞቹ እምነቶች ወይ በቅዱስ ቁርአን ወይ በቅዱስ መጽሐፍ ቅዱስ ነዋል ጋይድ የምታደርግ ነገር ከዛ ሳስተ እናንተ መሆን ይህን ነገር በመጽሐፋችሁ መሰረት ነው። በቃ ስለዚህ መጽሐፍ ፈተና የሚመጣው ልክ እንደዛ አድርጋችሁ ማሰብ ያለባቸው ያው መጽሐፉ ይስመታል አውቃለሁ፣ ግን መጽሐፋችሁ ላይ ያለውን ብትሉ ስደጡ የዛን ማከል እናንተ የሚጎዳ ነገር አይደለም ነው። ስለዚህ የፓርቲክል ኢን ላሚናር ፍሎ ፎሎ ስትሪም ላይን፣ በላሚናር ፍሎ ጊዜ ምን ይከተላሉ? ስትሪም ላይን ናቸው። ዊች ኢዝ ዘ ኢንተርናል ፍሪክሽን ፎርስ ኢዝ ኮልድ ቪስኬሲቲ ይባላል ይለናል። ዚስ ፎርስ ኬዝ የፓርት ኦፍ ዘ ፍሉድ ካይነቲክ ኤነርጂ ቱ ትራንስፎርም ኢንቱ ኢንተርናል ኤነርጂ ሲሚላር ቱ ዘ መካኒዝም ኦፍ ኦብጀክት ስላይዲንግ ኦቨር ኤር አፍ ሰርፌስ ይለናል። ምን ማለት ነው? ቪስኮሲቲ ማለት ምን ማለት ነው? ለምሳሌ አሁን ማር ታውቃላችሁ፣ ወይም ደግሞ ዘይት ሊሆን ይችላል፣ ወይም ደግሞ ቅባት ላይ ፈሳሽ ቅባቶች ሊሆን ይችላሉ። እና ውሃን ብትመለከቱ እኩል አማውንት አድርጋችሁ የሆነ ነገር ላይ ብታስገቧቸው ውሃው በፍጥነት ይሄዳል፣ ከዛ ዘይቱ፣ ከዛ ደግሞ ቅባቱ፣ ማሩ ቀስ እያለ ነው የሚሄደው። ማለት ይኸው ማር ማለት ልክ እንደ ፍሉድ አይነት ማር ብታደርጉት፣ ለምንድን ነው ውሃው ፈጥኖ ሄደ ማሩ ቀስ እያለ ለምን ሄደ? እንደዛ ካላችሁ ኢት ኢዝ ኤፌክት ኦፍ ቪስኮሲቲ። ማለት ቪስኮሲቲ ማለት ዊዝን ዘ ፓርቲክል ያለው ስላይዲንግ ፍሪክሽን ይላል እዚህ ጋር ዚስ ፎርስ ኬዝ አይ ፓርት ኢን ካይናቲክ ኤነርጂ ቢ ትራንስፖርትመንቱ ኢንተርናል ሲሚላር ቱ ዘ መካኒዝም ኦፍ ኦብጀክት ስላይዲንግ ኦቨር ኤራፍ ሰርፌስ። እናንተ በጣም በስሙት ሰርፌስ ላይ ስትሆኑ ስሊፕ ነው የሚያደርጋቸው። ማለት ሆነ ያዳላቸው አንሸራቶች ትሄዳላችሁ። ራፍ ሰርፌስ ከሆነ ግን ቀስ ይሄዳል። ልክ እንደዛ ቪስኮሲቲ የምንለው ምንድነው? ኢንተርናል ፍሪክሽን ፎርስ ቢትዊን ዘ ወተር ፓርቲክል ኦር ቢትዊን ዘ ጋዝ ፓርቲክል ነው። ስለዚህ ኋደዝ ቪስኮሲቲ ከተባላችሁ ቪስኮሲቲው በውሃዎቹ ፓርቲክሎች መካከል ያለው ምን ፍሪክሽን ፎርስ ማለት ነው። ፍሪክሽን ፎርስ ዛዲስ ኖናስ ቪስኮሲቲ እንለዋል። ለምሳሌ እዚጋ እንደምትመለከቱት እንትኖቹ አሉ አይደለ? ፓርቲክሎቹ እርስ በርሳቸው ሚላ ይጋጫሉ። ዜር ኢዝ ፍሪክሽን አይደል? ዚስ ፍሪክሽን ፎርስ ቢትዊን ዘ ፓርቲክል ኢዝ ኖናስ ሚባል ቪስኮሲቲ ይባላል። ለምሳሌ እጅን እንደዚህ ስላይድ ታደርጋ አንዱ አንዱ ላይ ምን ያደርጋል? ዜሪት ምን አለ? ስላይዲንግ ፍሪክሽን አለ። እዚጋ ፓርቲክሎቹ ደግሞ እየመጡ እንደዚህ ሲጋጩ እዚጋ እንደምትመለከቱት ዛሲዝ ኖናስ ቪስኮሲቲ ይባላል። ቪስኮሲቲ ኢዝ ቬሪ ኢምፖርታንት ኤንድ ቤዚክ ኮንሴፕት ኢን ሃይድሮሊክስ ኢንጂነሪንግ ማለት ነው። ስለዚህ በዚህ መንገድ በደንብ አንደርስታንድ ማድረግ አለባቸው። ከዚህ ጋር ላሚናር ፍሎ ምንድን ነው? ስቴዲ ፍሎ ወይም ደግሞ ላሚናር ፍሎ ተመሳሳይ ናቸው። ዊዝ ሎ ቬሎሲቲ እንደሚሄዱ፣ ስሞል ፓይፕ ዳያሜትር ሞሽን ኤግዛምፕል እንደሚሆን፣ ተርባለንት ፍሎ ምንድን ነው? ኤግዛምፕል ምንድን ነው የሚሉትን ነገሮች እያንዳንዳቸው እና ቪስኮሲቲ ማለት ነው ማለት ነው የሚለውን ነገር አንደርስታንድ ማድረግ ግዴታችሁ ነው ማለት ነው። ሶ ፓርቲክል ኢን ላሚናር ፍሎ ፍሎ ስትሪም ላይን ዊች ኢዝ ኢንተርናል ፍሪክሽን ኢዝ ኮልድ ቪስኮሲቲ ይባላል። አሁን የነገርኳቸው ነው ቪስኮሲቲ ማለት ነው እንደሆነ this force k the part of yeah arms gone around on the part taken by the fluid under steady flow is called streamline ምንድን ነው የሚለው እነኚህ እንደዚህ የሚሄዱት ቀጥታ ናቸው አይደል እነ ይሄ ፓዝ ይባላል streamline flow ይባላል ሌላ ስማቸው ልክ ስትሪም ናቸው ስትሪም እንደዚህ ተሰልፈዋል ወታደሮች ትርኢት ያሳዩ ለምሳሌ እንደዚህ ተሰልፈው ነው የሚሉት እንደዚህ ልክ ውሃን ፓርቲክሎች ሲሉ እንደዛ ቀጥታ ስታቲ streamline flow the particle velocity is always tangent to the streamline ቬሎሲቲያችን ሁልጊዜም ለዚህ ለእንትናችን ምንድን ነው ታንጀንት ነው ልክ እንደዚህ ነው ታንጀንት ነው ስለዚህ ቬሎሲቲ ካልኩሌሽን ኢዝ ቬሪ ዲፊካልት ኮንሴፕት ነው
አሁን የውሃን ቬሎሲቲ ፍሎ የሚያደርግ ቬሎሲቲ ተናገሩ ካልኩሌት አድርጉ ስትባሉ ትንሽ ያስቸግራል። ምክንያቱም እያንዳንዱ የውሃ ፓርቲክል ምንድን ያለው ዲፈረንት ቬሎሲቲ ያለው። ለምሳሌ ይህንን ኦብጀክቱን ወረወርኩት፣ ስወረውር የዚህን ኦብጀክት ቬሎሲቲ መስራት በጣም ቀላል ነው። ምክንያቱም ሁሉም ኦብጀክቱ ላይ ያለው ነገር ቬሎሲቲያቸው ተመሳሳይ ነው። እዚህ ጋር ያለው እዚህ ጋር እያንዳንዱ ፓርቲክል። ውሃን ግን ለምሳሌ በእጃችሁ ይዛችሁ እንዲህ ብታደርጉት እያንዳንዱ ፓርቲክል ዲፈረንት ቬሎሲቲ ያለ። ሶ ዲፊካልት ኮምፕሊት ቬሎሲቲ ኤኒሃው ዘ ዳይሬክሽን ኦፍ ቬሎሲቲ ኢን ስትሪም ላይን ፍሎ ኦር ኢን ላሚናር ፍሎ ኢዝ ታንጀንት ቱ ዘ ስትሪም ላይን። ለዛ ለስትሪም ላይኑ ታንጀንት ነው። ታንጀንት እንደሆነ ማቴማቲክስ ላይ በደንብ ታውቃላችሁ። A set of streamline from a tube of flow and is laminar flow, fluid particle can't flow into out of the side of the tube. ምንድን ነው የሚለው? እያንዳንዳቸው ፓዛቸውን ይሄዳሉ፣ ፍሉዶቹ ወደ ቲዩብ የማይገቡም ከዛ ማለትም አሉ። ልክ በቃ ስትሪም ላይናቸውን ይዘው ወዛ ይቀጥላሉ። ኢፍ ዘይ ኩድ ዘ ስትሪም ላይን ውድ ክሮስ ዋን አናዘር ሪዛልቲንግ ኢን ተርባለንት ፍሎ። ስለዚህ ክሮስ ከሆኑ ተርባለንት ፍሎ ይሆናል። ፍሉድ ፓርቲክሎች እንደዚህ የሚቆራረጡ ሮቴት የሚያደርጉ ስኮር የሚፈጥሩ የሚጋጩ ምናምን ነገር የሚታዩ ምናምን ነገር ከሆነ ወደ ተርባለንት ፍሎነት ይቀየራል የሚለን ማለት ነው። ስለዚህ ያው አይዲያ ሳ ሲምፕል ከዛ መረዳት ማለት አሁን እዚህ ጋር መጣል ኢት ኢዝ ቬሪ ኢምፖርታንት ኤንድ ቤዚክ ኮንሴፕት ፎር ዩ ማለት ነው። እዚህ ጋር እስካሁን ካወራነው ውስጥ ተርባለንት ፍሎ ምንድን ነው? ተርባለንት ፍሎ ማለት ምን ማለት ነው? ላሚናር ፍሎ ማለት ማለት ነው የሚለው ነገር በደንብ ያዙ። አሁን ደግሞ በጣም ቤዚክ ሲሆነች ነገሮችን አይተን ቪዲዮችን እንጨርሳለን። ፍሉድ ሬት ነው ሶሪ ፍሎ ሬት ፍሎ ሬት ሬት ስንል ምን ማለታችን ነው? አክስለሬሽን ኢዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ ስትሉ ምን ማለታችን ነው? ቬሎሲቲ ኢዘ ሬት ኦፍ ቼንጅ ኦፍ ዲስፕሌስመንት ስትሉ ሬት ሬት ማለት ሳምቲንግ ኦቨር ታይም ዊዝ ታይም የሆነ ነገር ያለውን ነገር ለማወቅ የምንጠቀምበት ነው። ስለዚህ ፍሎ ሬት ስንል ደግሞ ቮሊዩም ፍሎ ሬት ነው። አሁን ለምሳሌ ውሃ ምን ያህል ፍሎ ሬት አለው ስትባሉ የውሃውን የምትለኩ ምንድን ነው? በቮሊዩም ማለት 5 ሊትር ውሃ 6 ሊትር 10 ሊትር ነው እያላችሁ። ስለዚህ ፍሎ ሬት ማለት ምንድን ነው? ዊዝ ታይም በአንድ ሰከንድ ውስጥ ምን ያህል ሊትር ውሃ ይሄዳል። አባይ ግድብ ጋር ሄዳችሁ በስሩ ቆማችሁ ፍሎ ሬቱ ስንት ነው የአባይ ግድብ ብትባሉ በሰከንድ ውስጥ በአንድ ደቂቃ ውስጥ ወይም ደግሞ ምን ያህል ሊትር ውሃ ነው የሚሄደው ማለት ነው። ስለዚህ ፍሎ ሬት ምን አይነት ኮንሴፕት ነው ይዘው ይመጣል ነው። ኢንተርናላይዝ ማድረግ አለባችሁ ወደ ውስጣችሁ ማለት ነው። ሶ ፍሎ ሬት ኢዝ ዘ ቮሊዩም ኦፍ ፍሉድ ፓሲንግ ባይ ኤሰሌሽን ትሮ ኢንዱሪንግ ኤ ፔሪድ ኦፍ ታይም ኢትስ ቬሪ ኢምፖርታንት። ፍሎ ሬት ኢዝ ዘ ቮሊዩም ኦፍ ዘ ፍሉድ ማለት ምን ያክል ፍሉድ አንድ ሊትር ሁለት ሊትር እያልን ነው የምንገልጸው ባይ ሰም ሎኬሽን ስሮ ዘ ኤሪያ ዱሪንግ ዘ ጊቭን ፒሪድ ኦፍ ታይም። ሰም ሎኬሽን መሆን አለበት። ለምሳሌ የሆነ ወንዝ እንደዚህ አይነት ነገር ቢኖራችሁ በዚህ ልክ እያለፈ ነው ፍሎሬቱን ዝቃ ሜየር ታደርጉ ይቻላችሁ። እዚች ሎኬሽን ላይ ዊዝ ታይም ቲ ምን ያህል ውሃ ፓስ ያደርጋል ነው ስሮ ሎኬሽናችን ስፔሲፋይ ማድረግ አለብን። እዚህም ጋር ሜየር ልንወስድ እንችላለን እዚኛው ጋር። ስለዚህ አንድ ሎኬሽን ላይ ውሃ ከዚህ እንደዚህ ፍሎ እያደረገ ሲመጣ ምን ያክል ቮሉም ኦፍ ወተር 1000 ሊትር ነው ስንት ምን ያክል ውሃ ነው በዚህ ጋር ፓስ የሚያደርገው ዱሪንግ ኤ ጊቭን ፒሪድ ኦፍ ታይም የምናውቅበት ፍሎሬት ይባላል። ሶ ፍሎሬቱን ለማግኘት ምንድን ነው የምናደርገው? ቮሊዩም ኦቨር ታይም ነው የምናደርገው። ቮሊዩም ማለት ምን ያህል ሊትር ውሃ ከዚህ ይመጣል በምን ያክል ታይም ውስጥ ማለት ነው። ቮሊዩም የምንለው ታውቃላችሁ ቲ ታይም ነው። ታይም ኦፍ ኢላፕስ ታይም ኤስ አይ ዩኒታችን የቮሊዩም ኤስ አይ ዩኒት ምንድን ነው? ሜትር ኪዩብ ነው። የታይም ደግሞ ሰከንድ ነው ማለት ነው። ስለዚህ ዋት ኢስ ፍሎሬት ብትባሉ ኢት ኢዝ ዘ ቮሊዩም ኦፍ ፍሉድ ፓሲንግ ባይ ሰም ሎኬሽን ስሮ ዘ ኤሪያ ዱሪንግ ኤ ጊቭን ፔሪድ ኦፍ ታይም ዛት ኢት ኢላፕስድ ታይም ማለት ነው። የሆነ ሎኬሽን ማወቅ አለባችሁ። ለምሳሌ ውሃ እንደዚህ ፍሎ እያደረገ እዚች ጋር ሆነ ቦታ ትሄዱና አሁን ለምሳሌ አንድ ቦታ ላይ ልክ እዚህ ጋር ደስሏችሁ የሆነ ፍሉድ አለ ሰፈራችሁ ውሃ የሚሄድ ወንዝ ቢኖር ወይም ጅረት ቢኖር ምን ያህል ውሃ ነው በዚህ ላይ የሚሄደው ቢላችሁ አንድ ሰው መጥቶ እንዴት ነው የምታውቁት? ባዩዚንግ ፍሎ ሬት ፎርሙላ አለ እንዴ። የሆነች ቦታ ላይ ትሄዳላችሁ። ከዛ የሆነች ቦታ ትሄዱና እንዴት ላሳያችሁ? ለምሳሌ ቆይ የሆነ ነገር ላሳያችሁ በደንብ አንደርስታንድ እንድታረጉት ማለት ነው። እዚህ ጋር እንግባና ጀስት ጉግል ላይ ገብተን የሆነ ወንዝ ማለት የሆነ ሪቨር ፍሎ እንዴት እንደሚያደርግ ሪቨር ፍሎ ከዛ እዛ ላይ እንገባና የሆነ ሪቨር ካገኘን በኋላ ከዛ እንዴት ሜየር እንደምታደርጉ ላሳያችሁ ነው። ለምሳሌ እዚህ ጋር የሆነ ሪቨር ይታያቸዋል ብዬ ተስፋ አደርጋለሁ። እዚች እኔ ጋር እዚች ኦብጀክቷ ጋር እኔ እዚች ጋር እንደምታዩት ማለት ነው።
ከዛ ምንድነው የምታደርጉ መሰላችሁ? አሁን እናንተ እዚህ ጋር መታችሁ ኢንጂነር ናችሁ። እዚህ ጋር ሪቨር የሚለው መቼም ይታያችኋል ብዬ አስባለሁ። ጀስት ለማሳየት ያክል ነው። ይሄ እዚህ ጋር የምታዩት ወንዝ አለ እና ይሄ ውሃ እናንተ ደጅ ቢሆን ያለው እና የሆነ ቤተሰብ ምናምን መጥቶ በዚህ በወንዙ ላይ በዚህኛው ጋር የምታዩት ውሃ ማለት ነው፣ በዚህ ጋር ማለት ነው። አይ ኦፖዚት ዳይሬክሽን በዚህ ጋር ስላችሁ፣ አይ ወደዚህ ነው የማሳየው። ለማንኛውም ሪቨር የሚለው ያለው ወንዝ አለና ምን ያህል ውሃ ነው የሚሄደው ብላችሁ ብትመለከቱ ባዩዚንግ ዘ ኮንሴፕት ኦፍ ፍሎ ሬት ነው የምትጠቀሙት። እዚህ ጋር ምንድነው ቮሊዩም ኦቨር ታይም አድርጋችሁ ነው የምታገኙት ብያችኋለሁ። ለማንኛውም ከዛ ቮሊዩምን እንዴት ነው የምታገኙት? ለምሳሌ ይህ ወንዝ አለ አይደለ? እንዴት ታገኙታላችሁ? በዚህ በወንዙ ላይ የሚሄደው ቮሊዩም ታይሙ ቀላል ነው። እናንተ ጀስት የምትይዙት ነገር ነው። ምን ታደርጋላችሁ መሰላችሁ? የሆነ ገመድ ትወጥራላችሁ። ከዛኛው ገመድ ጫፍ እስቲ እናንተ እስካላችሁበት ገመድ ጫፍ ድረስ ምን ታደርጋላችሁ? ገመድ ትወጥራላችሁ። ከዛ ምኑን አገኛችሁ ማለት ነው? ሌንግዙን አገኛችሁ ማለት ነው። ከዛ ደግሞ ወደ ታች ዴብዙን በሆነ መሳሪያ ተጠቅማችሁ ወንዙን ዴብዝ ትለካላችሁ። ከዛ ዴብዙን አገኛችሁ ማለት ነው። ግልጽ ነው። ከዛ ደግሞ ዊድዙን የወንዙን ዊድዙን ታገኙና ከዛ ሌንግዝ ታይምስ ዊድዝ ታይምስ ሄት አድርጋችሁ ወይ ማገኛ ነው። ከዛ ሲካፈል ለታይም ስታደርጉት ምን ያህል ውሃ እንደሚሄድ ታውቃላችሁ ማለት ነው። አይሶ ሲምፕል ኮንሴፕት ዋን ሁለት ቦቶች ላይ ፊክስ ታደርጉና እዚጋና እዚጋ ብታደርጉ እዚጋ እዚጋ ደግሞ ሌንግዝ ዊድዝ ሄት አገኛችሁ። ከዛ በኋላ ቮሊዩም አገኛችሁ ማለት ነው። በዚህ መንገድ ኢንጂነር ስለሆነ ማለት ነው። ባይ ኢንጂነሪንግ ዘ ኢምፖርታንት በቃ ደስ የሚል ኮንሴፕት ትምህርት ነው። ካወቃችሁት ሌሎች ላይ ገብታችሁ የሚኖራችሁ ተመረቃችሁ ስትወጡ ሌላ ፊልድ ኦፍ ሳይንስ ላይ ገብታችሁ እና ኢንጂነሪንግ ገብታችሁ አይገናኝም ማለት ነው። ስራ የለም ምናምን የሚለውን ነገር እንደነገርኳቸው ብዙ ጊዜ የሰምታችሁ ከሆነ አንድ ኢንጂነሪንግ የተማረ ተማሪ ስራ ሳይሆን ያለው የኢትዮጵያ ተማሪ ኢንጂነሪንግ ስፔሻል የተምረው የተቀመጡት መስራት ስለማይችሉ ነው እንጂ ስራ ጠፍቶ አይደለም። መስራት አይችሉም፣ ያን ሙያው ላይ በደንብ እውቀቱ ስለሌላቸው ዝም ብሎ ተመርቀው ስለሚወጡ ነው እንጂ ስራ አለ። ስለዚህ ፍሎሬትን ኪዩዚ ኮንስታንት ኦቨርቲ ያርጋችሁ መስራት እንደምችሉ በዚህ ፎርሙላ መሰረት ማየት ትችላላችሁ ነው። ስለዚህ ከዚህ ጋር ተያይዞ ኮንቲኒቲ ኢኩዌሽን የሚባል አለ። ኮንቲኒቲ ኢኩዌሽን የሚባል አለ እና ይህ ኮንቲኒቲ ኢኩዌሽን ምንድን ነው የሚለን ነገር እንመልከት። ሶሪ የዚህ ጋር ባላጠፋው ራሱ ደስ ይለኛል። ምክንያቱም ኮንቲኒቲ ኢኩዌሽን እዚህ ጋር አንድ ጊዜ ነግራችሁ ወደዛኛው ፓርት በመጣ ማለት ነው አሪፍ ነው ብዬ አስባለሁ። ኮንቲኒቲ ኢኩዌሽን ምንድን ነው የሚለን ስንል ለምሳሌ የሆነ ወተር ፍሎ በሚያደርግበት ሰዓት ልብ ብላችሁ ተመልከቱ። እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ ማለት ነው። እንትኑ ማለት እዚህ ጋር የምታዩት ሪቨር አለ ለምሳሌ። ይሄ እዚህ ጋር የምትመለከቱት ወንዝ ከዚህ ጋር ያለው እዚህኛው ሰፈ እዚህ አካባቢ ያለው እና ይሄ ማለት ዛፉ ይታያችኋል ብዬ ተስፋ አደርጋለሁ። ላ ሶሪ ከዚህ ውሃው አሁን እኔ እዚህ ጋር እኔ የሚል ጋር ከመጀመሪያው ውሃ እዚህ አካባቢ ያለው ውሃና መጨረሻ ላይ ዳር ደግሞ ይሄ ጋር ያለን ውሃና እዚች ጋር ደግሞ ዳር ላይ ስትሄዱ ወዲያ ዛፎቹ ሲያልቁ ያለው ውሃ እኩል ነው። እዚህ ጋር የገባ ውሃ በዚህ ጋር ይወጣል። የትም አካባቢ ሄዱ ውሃው አይባክንም ነው የሚለው። ለምሳሌ እዚህ ጋር 5 ሊትር ውሃ ካለን እዛ ዳርም ሲደርስ ጥልቅ ሲልም ወደዛ 5 ሊትሩ ይሄዳል ማለት ነው። ስለዚህ ኢንፍሎ እና አውትፍሎ እኩል ነው የሚለው። ኢንፍሎ እና አውትፍሎ እኩል ነው። አሁን የምናየው ፎርሙላ ማለት ነው። ቀጣይ ኢንፍሎ እዚህ ኳልስቱ አውትፍሎ ነው። እዚህ ጋር ይችን ቱቦ ብትመለከቷት በዚህ ጋር ኢንፍሎ ቢኖራችሁ በዚህ ጋር የሚገባው ውሃ እና በዚህ ጋር የሚወጣው ውሃ ምንድን ነው የሚላችሁ? እኩል ነው ነው የሚላችሁ። ጀስት እዚህኛው ጋር ቅድም ሳሳያችሁ ከዚህ ከውሃው ዳር የሚገባው ከዚኛው ሳይድ እና ከዛኛው የሚወጣው እኩል ነው እንደሚለው ማለት ነው። በጣም ሲምፕል አይዲያ ነው። ስለዚህ ይህንን አሁን እኔና ቲዮራችን እናቆማለን ማለት። ስለዚህ ኢኩዌሽን ኦፍ ኮንቲኒቲ የሚለን ከዚህኛው ሳይድ የሚገባው ኢንፍሎ ከዚህ ጋር የሚገባው ኢንፍሎ እና ከዚህኛው ጋር የሚወጣው አውትፍሎ እኩል ነው። ፍሎ ደግሞ ማለት ቪ ኦቨር ቲ ስለሆነ ቪ ዋን ኦቨር ቲ ዋን እዚህ ኳለስቱ እዚህ ጋር ቪ ኦቨር ቲ ነው፣ ቪ ቱ ኦቨር ቲ ቱ ነው። ባይ ዘ ዌይ አንድ ነገር ማወቅ አለባችሁ። ቮሉም ኦቨር ታይም ስናደርግ ቮሉም ማለት ነው ኤሪያ ሲባዛ በሄድ ነው አይደለም። ኤሪያ ሲባዛ በሄድ ሲካፈል ለታይም ነው። ከዛ ሄድ ይችኛዋ ኤሪያ ታይም ሄድ ቮሊዩም ይሰጣችኋል። ሄድ ኦቨር ታይም ደግሞ ስፒድ ይሰጣችኋል። ስለዚህ ኤሪያ ሲባዛ ስፒድ ታደርጋላችሁ ማለት ነው። ይሄ ማለት ነው ይሄ ለምሳሌ እንደሆነ እንድታውቁ። ስለዚህ ኤቲቱድ ቱ ሩሌት ኮንቲኒቲ ኢኩዌሽን ለምን እንደምንጠቅመን ኤቲቱድ ቱ ሩሌት ዘ ክሮስ ሴክሽናል ኤሪያ ኤንድ ዘ አቨሬጅ ስፒድ ኦፍ ዘ ፍሎ ነው። ያ ማለት ምን ማለት ነው? ውሃ ለምሳሌ የሆነ ቱቦ ውስጥ አስገብታችሁ በጣም በሰፊ ቲዩብ ውስጥ ብትለቁት ቀስ እያለ ነው የሚሄደው። በጣም በቀጭን ቲዩብ ውስጥ ከሆነ ደግሞ በጣም ፓርቲክሎቹ ለመሬት በር በጣም ይሄዳሉ። ለምሳሌ መኪና ውስጥ በጣም ሰፊ በር ካለ ሰው ቀስ እያለ ነው የሚገባው ምናምን ነገር ምናምን
እንደዚህ ባውት ስትገባው ቀስ ብሎ ነው ሰው የሚገባው ነው በጣም ያዋት ኮሌጅ ምናምን እንዳለ ሬዚስታንስ ምናምን ትሆና ግን በጣም ጠባብ እኮ ቶሎ ሰው ገብቶ ለማለት ቱቱቱቱቱ ይገባ ነው ያስተለክ እንደዛ ተረት ማለት አይዲያውን ለመያዝ ያክል ነው እንደዛ ማለት ስለዚህ ኢኩዌሽን ኦፍ ኮንቲኒቲ ክሮስ ሴክሽናል ኤሪያ ኦፍ ፍሎ ክሮስ ሴክሽናል ኤሪያ ማለት በምን ያክል እንትን ውስጥ ነው ፍሎ የሚያደርገው የሚለው እና ስፒዱ ፍጥነቱ ሪሌት የሚያደርግልን ነው ማለት ነው ስለዚህ ዲስቻርጅ ኢኳልስ ቱ ስፒድ ኦቨር ታይም እንትን ቮሊዩም ኦቨር ታይም ነው ቮሊዩም ደግሞ ማለት ኤሪያ ታይም ሴል ኦቨር ታይም ነው ይችኛዋ ማለት ደግሞ ምንድነች ስፒድ ነች ስለዚህ ኤሪያ ታይምስ ስፒድ ይሆናል ማለት ነው ዲስቻርጅ ማለት ኢኳልስ ቱ ዲስቻርጅ ቱ ነው ያ ማለት ሂት ኢን ፍሎ ኢኳልስ ቱ ሂት አውት ፍሎ ማለት እዚህ ጋር እንደነገርኳችሁ ወደ እንትኑ የሚገባው እና ከዛ የሚወጣው ሁለቱ ሂቶች ምንድናቸው እኩል ናቸው ሶ ኪዋን ለማድረግ ኤዋን ታይምስ ቢዋን ኢኳልስ ቱ ኤቱ ታይምስ ቢቱ እዚችኛ ዋጋ ብትመለከቱ ለምሳሌ ኤዋን ታይምስ ቢዋን ኢኳልስ ቱ ኤቱ ታይምስ ቢቱ አድርጋችሁ ኤት ኢዝ ቫሊድ ፎር ኦል ሊኩድ ሲንስ ሊኩድ አር ኢንኮምፕሬሲብል ናቸው ሊኩዶች ኢንኮምፕሬሲብል ለሁሉም ይሄኛው ነገር ቫሊድ ይሆናል ኢኩዌሽን ኦፍ ኳንቲቲ ለሁሉም ፍሉዶች ይሰራል ጋዝ ኮምፕሬሲብል ስለሆኑ ዘ ኢኩዌሽን መስት ቢ አፕላይድ ኢኩዌሽን ቱ ዘ ጋዝ ሰብጀክት ቱ ኮምፕሬሽን ኦር ኤክስፓንሽን ለጋዞች ግን ይህን ኢኩዌሽን እንደየኬዙ ነው የምንጠቀመው ለኢንኮምፕሬሲብል ፍሉድ ከሆነ ግን ዊዝ ዲክሪዚንግ ራዲየስ ፓይፕ ለምሳሌ እዚህ ጋር እንደምትመለከቱት መጠቀም እንችላለን የሚለን ቱ ኢንሹር ኮንቲኒቲ ኦፍ ፍሎ ዘ ሴም አማውንት ኦፍ ፍሉድ መስት ፍሎ ፓስት ኤኒ ፖይንት ኢን ዘ ቲዩብ ኢን ኤ ጊቭን ታይም ስለዚህ ተመሳሳይ አማውንት ኦፍ ፍሎ ዊዝን ታይም መቀየር የለበትም ለምሳሌ ሶሪ እስካሁን የነገርኳቸው እዚህ ጋር ነው ስለዚህ እስካሁን ያወራነው ነገር እዚህ ጋር ያለው ነው ስለዚህ አውት ፍሎ እና ኢንፍሎ እኩል ስለሆኑ እዚህ ጋር ሶሪ አንድ ጊዜ የቀየርኩ መስሎኝ የዛኛው ወደ በመጀመሪያው ያለው ይመስል ነበር እና በዛው ቀጠልኩኝ ማለት ስለዚህ ኪው ኢዝ ኢኳልስ ቱ ቢ ኦቨር ቲ ነው ቢ ማለት ኤሪያ ታይምስ ሲ ሲካፈል ለታይም ነው ኤቢ ይሆናል ስለዚህ ኪው1 ኢዝ ኢኳልስ ቱ ኪው2 ይሆናል ስለዚህ ችኛዋ ኤ1 ቢ1 ኤ2 ቢ2 ይሆናል ይሄኛው ፎርሙላ ለሁሉም ኢንኮምፕሬሲብል ፍሉዊዶች ይሰራል ነው ጋዞች ኢንኮምፕሬሲብል ስለሆኑ ይሄንን ኢኩዌሽኖች ለጋዝ እንደየ ኬዙ ነው የምንጠቀምበት ማለት ነው ይሄኛው ለፍሉዊድ ለሊኩዊዶች ግን በደንብ እንደሚሰራ ነው ያየነው ከዛ እዚህ ጋር እንደምትመለከቱ እዚህ ዲክሪዚንግ ግራዲየንት ኤ1 ታይምስ ኢ1 ኢዝ ኢኳልስ ቱ ኤ2 ታይምስ ኤ2 እንደሚሰራ ነው ስለዚህ to ensure the continuity equation the same amount of fluid enter በዚህኛው ጋር የሚገባው fluid እና በዚህኛው ጋር የሚገባው fluid amount እኩል መሆን አለበት ለሚለን as the cross sectional area of the pipe decrease the velocity must increase እዚችኛው ጋር እቺ pipe diameter ሲጨምር እቺ እዚህ ጋር ያለች ኤሪያችን ትንሽ ትኮን velocityችን ትልቅ ይሆንና ከዚህኛው ጋር እኩል መሆን አለበት ማለት ነው ስለዚህ pipe diameter እና velocity has inverse relation ማለት ነው this logic can be extended to say the flow rate must the same at all point in the pipe ነው pipe ላይ ያሉት እኩል ናቸው ነው ሌላው bernoulli principle ነው bernoulli principle states that if fluid speed increases its pressure on the surface decreases ነው የሚለው ምንድነው የሚለው bernoulli principle fluid speed ሲጨምር pressure እዛ surface ላይ ያለው ይቀንሳል this principle is crucial in biological system ለምሳሌ blood flow ብለድ ቪዝላችን ላይ ምናምን እነኚህ ነገሮች ላይ በጣም አፕሊኬሽን አለ እዚጋ እንደምትመለከቱት ማለት ነው ጤና ላይ ምናምን ነገሮች ላይ ፎከስ ያደርጋል ነው ስለዚህ ዘ ብለድ ፕሬየር አገነስት ዘ ውል ኦፍ ዘ ቪዝል ዲፔንድ ኦን ዘ ስፕሪድ ኦፍ ብለድ ዊዝ ሎወር ፕሬየር ኦከሪንግ ሄን ብለድ ኢዝ ሙቪንግ ፋስተር ይላል ይሄ ደም ግፊት የጨመረ ግፊት አለብኝ ምናምን ሲባሰባች ታወቃችሁ ውል ኦፍ ቪዝሉ ጋር ያለው ፕሬየሩ የበርኖሊ ፕሪንሲፕል ተጠቅሞ ነው አንዳንድ ጊዜ ሐኪሞች የሚሰሩት ማለት ነው ስኖሪንግ ሳውንድ ኦከር ሄን አየር ሙቭ ስሎ ናሮ ኦፕኒንግ አባብ ዘ ሶፍት ፕላት ሌት ዊዝ ሎወር ፕሬየር ሄን ሙቪንግ ይኸው አንዳንድ ጊዜ ሰዎች ሲያመን ሊሆን ለበዓል ምናምን ሊሆን ይችላል ይህም ስንታመም ምናምን ሰውነታችን ወይም ወዳችን ምናምን ይጮኋል ብቻ እነኛ ነገሮች ከዚህ ጋር ነው የሚፈጣጠሩ ይችላል ብቻ ሞትና ቲዎሪ ስለሆነ በጣም ቀላል ነው ስለዚህ ፕሬየር ኢዝ ኦልሶ ክሩሻል ኢን ዋይንድ ሙዚቃ ኢንስትሩመንት ለሙዚቃ ለመዳው ለሙዚቃ መሳሪያዎችን የምንሰራቸው የፕሬየር ኢፌክት ተጠቅመን ነው አንዱ ለምሳሌ ለማንኛውም ይህን የሚያዝ ነው እናንተ ዛሬው ላይ የሚያዝ ያለባችሁ ነገር ምንድ ነው መጀመሪያ ፍሉድ ፍሎ ማለት ነው የሚለውን ነገር በደንብ መያዝ አለባችሁ ላሚናል ፍሎ እና ተርባለንት ፍሎ ልዩነታቸው የሚለውን ነገር በደንብ መያዝ አለባችሁ ላሚናል ፍሎ ለሚና ፕሮፐርቲዎቹ ምንናቸው ቬሎሲቲው ትንሽ እንደሆነ ኤግዛምፕል ምንድን ነው ለተርባለንት ፍሎ ምንምን ኤግዛምፕል አለ ፍሎ ሬት ማለት ዘ ቮሊዩም ኦቨር ታይም እንደሆነ ይሄ ደግሞ ኤሪያ ታይምስ ቬሎሲቲ ጋር ተመሳሳይ እንደሆነ ፍሎ ኢንፍሎ እና አውት ፍሎ እኮ እንደሆኑ ይሄ ደግሞ በኮንቲኒቲ ኢኩዌሽን ላይ እንዴት እንደሚሰራ በደንብ እናያየን ሁሉንም ነገሮች በደንብ ማየት
ያቀረባችሁ ማለት ነው። በጣም ቤዚክ የሆነች ነገር ነች። በደንብ ዲቴል አንብባችሁ ነው የዛሬያችን ቪዲዮአችን ማለት ነው። ፈተናም ከዚህ ላይ ይቀር በደንብ ነው የሚወጣው ማለት ነው። እዚህ ጋር እንደነገርኳችሁ ለምሳሌ a cube of meter of blood does 75 meter a year's lifetime assuming the flow rate 5 ቢሆን discharge ስንት ነው የሚለው። ስለዚህ እዚህ ጋር ቮሉም ተሰጥቷችኋል፣ እዚህ ጋር ታይም ተሰጥቷችኋል። ማካፈል ቮሉም ኦቨር ታይም አድርጋችሁ ማለት ነው። ከዛ ያው ዩኒቱን ግን ማመላሰል አለባችሁ። continuity equation ደግሞ a1 equals to a2 ነው ቢሆን ይባላል። አሁን እስካሁን ያየነው ነው። ከዛ ሁሉንም ታወጡና በደንብ መስራት ነው ያለባችሁ። ፓይፕ ዲያሜትር ከሆነ ደግሞ ኤሪያ በመሰሩ ሰዓት ምንድን ነው የሚሆነው? ኤሪያችሁ እችኛዋ ኤሪያችሁ ፓይፕ ከሆነ ሰርኩላር ስለሚሆን ፓይር ስኩዌር አድርጋችሁ ነው የምሰሩት ማለት ነው። እንደዚያ ያደረጋችሁ ሁሉንም ነገሮች በደንብ እና ደግሞ አፕሊኬሽኑ ከጤና ጋር ምናምን እንዴት እንደሚገናኝም እዚህ ጋር አለላችሁ። አምሮት እናንተ ማለት ነው። የደም ግፊት ምናምን በሽታዎች እንዴት እንደሚመጡ ምናምን ብቻ እዚህ ላይ ያለውን ነገር ቲዮሪም ስለሆነ በደንብ አምሮት ኔክስት ቪዲዮ ላይ ፈጠን ብለን በመጨረሻ የምናየው ቴዎሬቲካል ፓርት ስለሆነ ፕሬየር ሲጨምር የተለያዩ ችግሮች ሊፈጠሩ ይችላሉ። ለእነኛ ሴፍቲ ኦፍ ሃይ ፕሬየር የምንላቸው ምንምናቸው የሚሉትን ነገሮች በቀጣይ ቪዲዮችን ላይ በደንብ እናያለን ማለት ነው። ጠቅለን ለማድረግ ያክል በዛሬ ቪዲዮችን ላይ ዜር አርቱ ታይፕስ ኦፍ ፍሎ ላሚናር ፍሎ ኤንድ ተርባለንት ፍሎ ላሚናር ፍሎ ዘ ፍሎ ፓርቲክል ሃብስ ዘ ሴም ፓዝ ማለት ነው። ኤንድ ዘ ዳዝመት ክሮስ ያጀር ዘ ሃብስ ሞር ቬሎሲቲ ፎር ኤግዛምፕል ዘ ፍሎ ኦፍ ፍሉድ ኢን ስሞል ፓይፕ ተርባለንት ፍሎ ዘ ፓርቲክል ክሮስ ኢች አዘር ያደርጋሉ ሃዝ ላርጅ ቬሎሲቲ ዘ ሞሽን ኦፍ ፍሉድ ኢን ኤ ላርጅ ፓይፕ ዲያሜትር ኤግዛምፕል ምን እንደሚችል ዘን ፍሎሬት ምን ማለት ነው? ፍሎሬት ኢዝ ዘ ቮሉም ኦፍ ዘ ፍሉድ ዊዝን ኤ ጊቨን ስፔሲፊክ ክሮስ ሴክሽን ኦፍ ዘ ፍሎዊንግ ሚዲየም ዛት ሜይ ቢ ሪቨር ሊሆን ይችላል ፓይፕ ሊሆን ይችላል በዛ ሚዲየም ላይ ዊዝ ስፔሲፊክ ሎኬሽን ያለው ቮሉም ኦፍ ፍሉድ ዊዝ ኤ ስፔሲፊክ ታይም ማለት ነው ቢ ኦቨር ቢ እንደሆነ ኢኩዌሽን ኦፍ ኮንቲኒቲ ዩዝ ዱ ቱ ዲተርማይን ዘ ሪሌሽንሺፕ ቢትዊን ፓይፕ ዲያሜትር ኤንድ ቬሎሲቲ እንደሚሆንም አይረበታል። ዘስ ሪሌትድ አፕሊኬሽን ኦፍ ፕሬየር አይተናል። ለማንኛውም ደግሞ ከሁሉም ይበልጥ ደግሞ ፍሉድ ፍሎ ለመኖር ዜር መስት ቢ ኤ ፕሬየር ዲፈረንስ ቢትዊን ቱ ፖይንት ፕሬየር ዲፈረንስ ከሌለ ፍሉድ ፍሎ የለም፣ ፍሉድ ፍሎ ከሌለ ታይፕ ኦፍ ፍሎ የለም፣ ታይፕ ኦፍ ፍሎ ከሌለ ፍሎ ቮሉም ሬት አናጠናም። ለሁሉ ነገር መሰረታችን ዘ ፕሬየር ዲፈረንስ ነው። አሁን ፕሬየር ዲፈረንስንም በደንብ መረዳት አለባቸው ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ኦንላይን ትምህርት ከፈለጋችሁ ከላይ በምታዩት ስልክ ደውላችሁ መማር ትችላላችሁ። ኔክስት ሴፍቲ ኤንድ ሃይ ፕሬየር በሚለው 3.5 እናያለን ማለት ነው። እስከዛ መልካም ጊዜ።